የለመኑትን ቅንጣት የማይነሳው ይኸው ለዛሬዋ ቀን አበቃቸው ለተባረከው ቅዱስ ጋብቻቸው እንኳን ሰርገኛ ጀባ እድምተኛው አላፊ አግዳሚዋ ያት መንገደኛው ፈሪዳውም አታርዳው ተጥሎ ሳለ ሞራው በሰማይ ጆፌው ያው ሲያያቷለ አቤት ጸግሯ አቤት ታይኗ አቤት ጥርሷ በለው እያለ ደም ግባቷ የጉንጮቿ የከንፈሯ በለው እያለ አቤት ቁመት አወይ ሽንቷ ባተረከስ በለው እያለ ሳያት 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 ዋለ ሳያት ደሞ